ዛሬ ደግሞ ማን ነው በጠራራ ፀሐይ ወጥቶ ተተከው?
Alla cosa? Dove? La mamma va a stare andando a scuola ora. ከተማ ምሽት ላይ እግር ጉዞ የምትወጣው ቀድማ ምን ነው ዘንድሮ ላይ ላይኔ ተከለለች ተጠየቂ ናዝሬት ያቺ ልጅ የታለች እሰ ጅርቲ እንተልቲ እሰ ጅርቲ ያው ኑፍቲ ቲኖ ኑፍቲ በዛ ነው በዛ ነው በዛ ነው አሁን እንዴት መጣ? በከተማ እንሂዳ በዚህ በኩል እንሂድ ምኑንም ለመቅረት በዚህ በኩል እንሂድ አያችሁ ከወንድምዬ ጋር እያምጠረጠርኩ ነው ሰሞኑን እንግዲህ ሞተር ሳይክል ብቻ እየተሳፈርን እያምጠረጠርኩ ነው በጣም ነው
ናቸው በነገራችን ላይ ከባጃጅ ከታክሲ ምናምን። ይሄ በቃ አሪፍ መኪና ነው። እሺ ከፈለ ወይ ያው ሀገሬ ሀገሬ አይልም ነው ይተው ክብዚና ጋር ወዲ የባዘው ደግሞ ሆዳቸው የሚያካክም ወንዶቹ ሆዳቸው የሚያካክለው ምን እንደሚበሉ አላውቅም። እዚህ ነው ቁርጥ ነው ቁርጥ ነው ትገጫ ነው እንደ ባጃጅ ቁርጥ እየበሉ ማለት ነው። ሰው ደግሞ አይፈራም። የሚያስቀው ነገር ማለት ነው ሰው አይፈራም። ባጃጆቹ ደግሞ ብዛታቸው ሰው መኪና አይፈራም። መኪና ነው እነሱን የሚፈራቸው። ወይኔ ወይ ማልቲ እኔ ዱብዳን የሆነብኝ ጋር እስከምር ይሄንኛው ትንሽ ያስደነግጣል። በነገራችን ላይ ይኸውላችሁ ይሄ መኪና አሁን ያለ ቦታው እየሄደ ናቸው። ባጃጁ ደግሞ እንደ ሰው ነው ብዛቱ። ጋሪ በሰው በመኪና መንገድ ነው የሚሄደው። ይኸው በመኪና መንገድ ማለት ነው ጋሪው ወይ መአልቲ ወይ መአልቲ ጸጉሯን እንኳን ባይሆን ላሳያችሁ፣ ፍሪዟን ማለት ነው። የእኛ መኪና ከዛ መኪና ትበልጣለች። ውዶች ይሄ አዳማ ከተማ ናት ማለት ነው። እንግዲህ አሳይን ያላችሁኝ ልጆች በደንብ ጎብኟት። እንደዛውም ደግሞ ከተማ ከተማ ውስጥ ሌላ ሌላ ቦታም እየሄድኩኝ በጣም አስጎበኛችኋለሁ ማለት ነው። አዳማ ጋሪ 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 ይኸውላችሁ እንግዲህ አሁን ደግሞ እዚህ እንግዲህ እንደዚህ ጽድት ከምር ነው የምላችሁ። በጣም በነገራችን ላይ በጣም ተቀይሯል ከተማው ማለት ነው። በጣም በቃ
ምንድነው ለመሆኑ? ንፋሱን ነገር ግን አጠይቁኝ። በጣም ንፋስ ነበረ ማለት ነው። ግን እኔ በጣም ተመችቶኛል ታውቃላችሁ። በእንትን በመኪና ወይም ደግሞ በታክሲ ምናምን ተወታትፋችሁ ከምትሄዱ እንደዚህ በጣም ዘና ፈታ ብትን እያላችሁ ከዘመዶቻችሁ ጋራ፣ ከወንድማችሁ ጋራ ወይ ከእህታችሁ ጋራ ወይ በቃ ከዘመዳችሁ ጋራ ፈታ ብትን እያላችሁ እንደዚህ አየርን እየተቀበላችሁ ስትሄዱ በጣም ነው ደስ የሚለው ማለት ነው። እኔ በጣም ተመችቶኛል ወንድምዬ። በጣም ነው መወዳት ታውቃላችሁ። በጣም ነው ማመሰግናትም ደግሞ በዛ ላይ ምርጥ ወንድም ነው ያለችኝ ብታዩ። እሺ ፈጣሪ ይጠብቅልሽ በሉኝ። እሺ እና ይኸውላችሁ እንግዲህ እኔ ፏ ብልጭ ብልጭ እያልኩኝ ነው። ግን የባጃጆቹን ብዛትን አጠይቁኝ። በጣም ብዙ ናቸው ብዙ ናቸው። በቃ ባጃጅ የሌለው ሰው የለም። ያ ትንሽ ናታ ደግሞ አቅም የላት። አረ እባክህ ይኸው ለሰሽ ያለ ነገር ግዛናታ አነጉበት ምናምን የት ነው አረባ ቦታ? እዚህ አካባቢ አረባ ስንት ነበር? አረባ እዚህ ግን አራት እንግዲህ አዳማ በስሱ እችን ትመስላለች ማለት ነው ውዶቼ። በጣም ነፍስ የሆነች ናት በነገራችን ላይ። በጣም በቃ እንዴት ነው ቅጠላ ቅጠል በዝቶባታል ማለት ነው። በጣም ለም ሆናለች እና በጣም ደግሞ በቃ ሰፍታ ሀገሪቷ በጣም ትልቅ ሆናለች ማለት ነው። በጣም የሚደንቀው የሚገርመው ነገር ማለት ነው አዋ ሁላችሁ። ዛሬ ደግሞ እንግዲህ ወደ አዲስ አበባ ፊንፊኔ ያቀናን ያለ ነው ከወንድሞችዬ ጋራ እና ይሄ ሁላችሁ በመሀል ደግሞ መዝሙር ሊገባ ይችላል። መኪና ውስጥ የተከፈተ ነው። ኦኬ ወደ ገላን ደርሰናል ማለት ነው። በነገራችን ላይ ገላን በጣም ብዙ ኮንዶሚኒየሞች ያሉበት ቦታ ነው። በጣም ቆንጆ ቦታ ነው። እንደዛም ደግሞ ሀጫሉ ሁንዴሳ የሞተበት ቦታ ነው ማለት ነው። የእውነት ነው ምላችሁ። እዚህ ቦታ እንግዲህ በጣም ያምራል። በነገራችን ላይ ግን ያው እንግዲህ ሀጫሉ ሁንዴሳ የሞተበት ቦታ ነው። ፈጣሪ ሀቆን ያውጣለት። ይሄውላችሁ እንግዲህ በቀላሉ ይሄውላችሁ ምንም ሳይታወቅ 2 ዓመት ሆኖ ማለት ነው። ሀቁን ያውጣለት እንግዲህ ይኸውላችሁ። ለማንኛውም ወደ አዲስ አበባ እየደረስን ነው። ይኸውላችሁ እንግዲህ አዲስ አበባ እየሄድን ነው ብያችኋለሁ። እና ወደ አዲስ አበባ እየሄድን ነው እንግዲህ ይኸው ፈታ ዘና እያልን ነው። ከወንድሞቼ ጋር ነው እየሄድኩኝ ያለሁት፣ እንደዛውም ደግሞ ከወንድሜ ሚስት ጋራ ማለት ነው፣ ከልጃቸው ጋራ
ሁለት ወንድሞቼ አንድ ላይ አሉ ማለት ነው። ወንድሞቼ ፈጣሪ ረጅም እድሜ ይስጥልኝ። እንግዲህ ሁላችሁንም ደግሞ በዛ ላይ ከቤተሰቦቻችሁ ጋር በሰላም ያገናኛችሁ፣ የናፈቃችሁ አብራችሁ ማሳለፍ የምትፈልጉ ሰዎች ሁሉ በሰላም ያገናኛችሁ። በቃ ንንጃ ቀንሰው ሳይሆን በስተው ተባስተው ይጠብቋችሁ ውዶች፣ ልክ እኔ እንዳገኘኋቸው ማለት ነው። በጣም ነው ደስ የሚለው ነው።